50 ዓመት ሙሉ ጆሮ ላይ ሲዘፈንለት ጆሮ ላይ ሲጮህበት የነበረው የጎሳ የድንበር የክል በዚህ ሁሉ ሁኔታ ውስጥ ያለፈ ሰው እንዴት አድርጎ ነው ልዕልና የሚኖረው? እንዴት አድርጎ ነው ሰባዊ ሆነ አመለካከት የሚኖረው? እንዴት አድርጎ ነው እንደ ሰው ሊያስብ የሚችለው? በጣም እንጂ ህልውናውን ያጣበት ዘመን ነው። ታዲያ ህልውናውን ባያጣ በሄድክበት ከዚህ በፊት አዋሳ ይሄዳለሁ እና አዋሳ እጀታ የሚባል እኔን ይገለኛል፣ ለዚህ ያደረገኛል፣ የኦሮሞያ ብትሄድ የቄሮ ይለኛል፣ አማራ ብትሄድ የፋኖ ምናምን እያለ በዘር በጎሳ በሃይማኖት እንደዚህ ተበጣሶ ወጣቱ ሁሉ በራሱ በሀገሩ እምነት ሰጥቶ እያንዳንዱ ሰው እየጠበበ እያንዳንዱ ሰው ዱላ እያያዘ እርስ በርሱ ይደባደባል። ከዚህ የበለጠ ህልውና ማጣት ምን ይሆናል? ምን ያልሆን ነው አለ። እስቲያው ሰው እየሰቀልን፣ ሰው እየቆራረጠን፣ ሰው እየገደልን፣ ይህን ሁሉ ሰው ሺ ከቦታው እያፈናቀልን ምን ያልሆን ነው አለ። እኛ ኢትዮጵያ ውስጥ ምን ያልተሆነ ነገር አለ? ሲሪያ ምን ሆነ? የመን ምን ሆነች? ሶማሌ ምን ሆነ? ጎረቤት እኮ የግድ አንተ ቤት መምጣት አለብህ። ይህንን እየሰማ እያየ አንተ ቁጭ ብለህ ምንድን ነው ምን ሆንን እኛ ብለህ አንድ ነገር ይዘህ ካልመጣህማ የት ይቀርልሃል? አፈር ድሜ ትበላለህ። ይሄንን መገመት የማትችል ከሆንክ ሲኦል ነው የምትገባው። ያንተ የኔ እናንተ ሲኦል መግባት አይደለም። እነዚህ ምንም የማያውቁ ልጆችና ህጻናቶች ላይ ጥለን የምንሄደው መራራ ሐዘን የሚገርመው አሉ። ይሄ የዘር በሽታ የያዛቸው ለኦሮሞ በል አማራ በል ትግሬ በል ምን በል እያሉ በቃ በዘር የተለከፉ በሽተኞች አሉ። እነኝን ሰዎች እነኝን በሽተኞች መለየት ነው። እንደዚህ አይነት የሰለጠነ ዓለም ላይ ኖሮ ያልሰለጠነ ጭንቅላት ይዘው በዘር የሚያስቡ አሉ። ይሄ በሽታ ነው። እነኝን በሽተኞች ወደዛ አግለለ ጥሩ በህግ በደንብ በስነ ስርዓት ጠፍግነ ታስረዋለህ። ምን ያደርጋል መንግስት? መንግስት ኃላፊነቱ ምንድን ነው? ይህም ሁሉ አመፅ የሚያመጡ ሰዎች እኮ በሚሊዮን የሚቆጠሩ በሺዎች የሚቆጠሩ ሰዎች አይደሉም እኮ ጥቂት ሰዎች ናቸው። እነኚህ ሰዎች በደንብ ይታወቃሉ፣ ምንጫቸው ይታወቃል። ምንጩ ማድረግ መቻል አለብን።